ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋethiopian education ቤተሰቦች የግሬድ 11 ፊዚክስ ኒው ካሪኩለም ዩኒት 2 በክፍል 4 ዳግም ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ኮንሰፕት መጽሐፋችን ላይ ሴክሽን 2.3 algebraic method of addition of vectors into dimensions ይሆናል። እንደተለመደው ለዚህ የዩቲዩብ ቻናል አዲስ የሆናችሁ ቤተሰቦች ካላችሁ ሰብስክራይብ በማድረግ ቤተሰብ ይሁኑን ይቀላቀሉን። እንዲሁም ደግሞ ቪዲዮን አይታችሁ ከተመቻችሁ ላይክ በማድረግ ድጋፋችሁ አይለየን። አመሰግናለሁ። ስለዚህ after completing this section you should have to able to ከዚህ ሴክሽን ስር የምንወስዳቸው ኮንሰፕቶች ይሆናሉ ማለት ነው። ኦኬ ስለዚህ ያንን አንድ ባንድ ከቨር የምናደርግ ይሆናል። ስለዚህ applying algebraic method to find the resultant of two collinear vectors and perpendicular vectors ስለዚህ ከኮሊኒየር ቬክተር እንጀምርና እስከ መጨረሻው አንድ ባንድ የምንመለከት ይሆናል። adding two collinear vectors ሁለት ኮሊኒየር የሆኑ ቬክተሮችን አንድ ላይ መደመር። ከዚህ ቀደም በሰራነው ቪዲዮ ላይ ታይፕስ ኦፍ ቬክተር መካከል ኮሊኒየር ቬክተሮች አሉ። ስለዚህ የነሱን ዲፊኒሽን ወደ ኋላ ተመልሶ በደንብ ማየት ያስፈልጋል። ስለዚህ የኮሊኒየር ቬክተሮችን ፍቺ ስንመለከት they are vectors in the same direction ወይም ደግሞ they are parallel vectors እነዚህ ኮሊኒየር ቬክተር ተብለው ይጠራሉ። ኬዝ 1 ላይ vectors in the same direction ሲሆኑ parallel ናቸው፣ ነገር ግን in the same direction ሲሆኑ ያ ማለት እዚህ ጋር እንደምታዩቸው ቬክተር 100 ኒውተን አለን ሲደመር ቬክተር 150 ኒውተን አንድ ላይ ሁለቱን ኮምባይን ስናደርግ ሪዘልታንት ቬክተር 250 ኒውተን የምናገኝ ይሆናል። in the same direction ናቸው ያሉ፣ ስለዚህ አንድ ላይ የሚደመሩ ይሆናል ማለት ነው። የዚህንም ኮንሰፕት ከዚህ ቀደም በነበረው ቪዲዮ ላይ ከቨር አድርገናል። ኬዝ 2 ደግሞ ቬክተርስ ኢን ኦፖዚት ዳይሬክሽን አሁንም ፓራለል ቬክተሮች ሆነው ነገር ግን በኦፖዚት ዳይሬክሽን ሲሆኑ እዚህ ጋር እንደምንመለከተው 100 ኒውተን በዚህ በኩል አለን፣ 150 ኒውተን ደግሞ ወደዚህ ቢኖረን 100 ኒውተን ሲቀነስ 150 ኒውተን that will give us 50 ኒውተን ወደዚህ ዳይሬክሽን የዚህን ይከተላል ማለት 100 ሲቀነስ 150 ማይነስ 50 ኒውተን ማይነስ ማለት ወደ ኔጌቲቭ ዳይሬክሽን ይሄዳል ማለት ነው። ይሄ 50 ኒውተን ፎርስ። ስለዚህ እነዚህን ሁለት ኬዞች በጥልቀት የምናያቸው ይሆናል። collinear vectors includes vectors in the same direction እንደገና ደግሞ in the opposite direction እንዳላቸው አይተናል። አንድ ባንድ in depth እንመልከት። vectors in the same direction parallel ቬክተሮች ሆነው ግን ወደ አንድ አይነት አቅጣጫ ያሉ የቬክተር ታይፖች። እዚህ ጋር እንደምትመለከቱት a አለን፣ እዚህ ጋር ደግሞ ቬክተር b አለ፣ እዚህ ጋር ደግሞ ቬክተር r አለን which is ከኦሪጂን ጀምረን እስከ መጨረሻው ወደ ኢስት ዳይሬክሽን ወይ ደግሞ ወደ ፖዚቲቭ ኤክስ አክሲስ ዳይሬክሽን ነው የሚሄዱት ማለት ነው። ኦኬ ስለዚህ if vector a and b are parallel ቬክተር a እና ቬክተር b parallel ቢሆኑ then the magnitude of the resultant vector is ስለዚህ የሁለቱ magnitude of the resultant የሚሆነው the sum of the magnitude of two vectors የሁለቱ ቬክተሮች ድምር ይሆናል a plus b that will give us r። እዚህ ጋር እንደምንመለከተው ሁለት ቬክተሮች ኮምባይን ሲያደርጉ ቬክተር b የዚህን ቴል አመተን ከዚህኛው ሄድ ጋር የምናገናኘው፣ ስለዚህ የምናገኘው ደግሞ የሪዘልታንት ቬክተራችን ደግሞ ከመጀመሪያው ቬክተር ቴል እዚህ ጋር እንደምታዩት ከኦሪጂን እስከ መጨረሻው ቬክተር ሄድ እስከዚህ ድረስ ማለት ነው ይሰመራል ማለት ነው። ያ የሚያሳየን ይሄ ሲደመር ይሄ መሆኑን ነው። እዚህ ጋር የሚለን እንደዛ ነው። እዚህ ጋር እንደምታዩት r ማለት a plus b ስለዚህ የr ዳይሬክሽን የሚሆነው the direction of the resultant vector is in the direction of one of the two vectors ሁለቱም እዚህ ጋር እንደምታዩቸው ወደ ፖዚቲቭ ኤክስ አክሲስ ናቸው ወይ ደግሞ ወደ ኢስት። ስለዚህ የምናገኘው የሪዘልታንት ቬክተራችንም የሚሆነው ወደ ኢስት ይሆናል ማለት ነው። ኤግዛምፕል እንመልከት። ለምሳሌ እዚህ ጋር እንደምታዩት ቬክተርስ in the same direction 6 ኒውተን ወደዚህ ሲደመር 3 ኒውተን ወደዚህ ሁለቱም የሚገኙት ወደ አንድ አይነት ዳይሬክሽን ነው። ስለዚህ የምናገኘው ሪዘልታንት ቬክተራችንም ማግኒቲዩዱ ወይ ደግሞ ቀስቱ ረጅም ይሆንና 9 ኒውተን 6 ኒውተን ሲደመር 3 ኒውተን that is 9 ኒውተን። እዚህ ጋር እንደምትመለከቱት የዚህም ዳይሬክሽን የሚሆነው ወደ ማን ነው ማለት ነው? ወደ ሁለቱ ዳይሬክሽን ነው የሚሄደው ማለት ነው። ኦኬ በጣም አሪፍ። ቀጣዩ ደግሞ ቬክተርስ in the opposite direction ፓራለል ቬክተሮች ሆነው ነገር ግን ወደ opposite direction የሚሄዱ የቬክተር ታይፖች። እዚህ ጋር እንደምንመለከተው ቬክተር a አለን፣ r አለን፣
እንደገና ደግሞ ቬክተር ቢ ደግሞ አለ ኦፖዚት። ኦኬ ኢፍ ቬክተር ኤ ኤንድ ቢ አር ፓራለል ቬክተር ኤ እና ቬክተር ቢ ፓራለል ቢሆኑ then the magnitude of the resultant vector r is the difference of the magnitude of the two vectors። እዚህ ጋር እንደምታዩት r ደግሞ ወይ ደግሞ the resultant vector የሁለቱ ዲፈረንስ ይሆናል ማለት ነው። ምክንያቱም resultant vector የምናሰምረው ከመጀመሪያው ቬክተር ቴል እስከ መጨረሻው ቬክተር ሄድ። እዚህ ጋር እንደምታዩት ይሄው የጀመረው ከዚህኛው ከቴሉ ከኦሪጂን ነው እስከዚህ ድረስ ማለት ነው። ስለዚህ ይህን r የምናገኘው እንዴት ነው? a ማለት this plus this ነው። እዚህ ጋር እንደምታዩት ከዲያግራሙ ሶ r ማለት ይሄን ስናሻግር a ሲቀነስ b r ይሰጠናል ማለት ነው። ሶ እዚህ ጋር እንደምትመለከቱት r ማለት እኩል ይሆናል a minus b a minus b again the direction of the resultant vector is in the direction of the larger vector ወደ ትልቁ ቬክተር ዳይሬክሽን የሚከተል ይሆናል። እዚህ ጋር እንደምናየው a is the bigger one so the direction of the resultant vector will follow the direction of vector a። ምሳሌ እንይበት example vectors in the opposite direction ወደዚህ 6 ኒውተን አለን ወደዚህ ደግሞ 3 ኒውተን ፎርስ አለን። ስለዚህ ሁለቱን ስንደምር ይሄኛው ዳይሬክሽን ወደዚህ በመሆኑ ማይነስ ነው የሚያሳየን so 6 ኒውተን ሲቀነስ 3 ኒውተን እዚህ ጋር እንደምታዩት 6 ኒውተን ሲቀነስ 3 ኒውተን ሶ የምናገኘው ፎርስ 3 ኒውተን ሪዘልታንት ቬክተር ይሆናል ማለት ነው። ይህም ደግሞ ዳይሬክሽኑ የትልቁን ቬክተር ወይም ደግሞ the larger vector ዳይሬክሽን ይከተላል which is 6 ኒውተን። ስለዚህ እዚህ ጋር 6 ኒውተን ወደዚህ ነው። ስለዚህ 3 ኒውተንም ወደዚህ ዳይሬክሽን የምናሰምር ይሆናል ማለት ነው። በጣም አሪፍ ኦኬ ኤክሰርሳይዝ 2.2 መጽሐፋችን ላይ ገጽ 27 ላይ ምንድነው የሚለን the magnitudes of two vectors a and b okay are 13 units and 9 units respectively። ስለዚህ ቬክተር a 13 ዩኒት ቬክተር b ደግሞ 9 ዩኒት what are the largest and smallest possible values for the magnitude of the resultant vector r equals a plus b so largest እንዲሁም smallest possible value ሊያመጡ የሚችሉ እነዚህ ሁለት ቬክተሮች ምን ሲሆኑ ነው የሚለን። ስለዚህ እነሱም ሁለት ሪዘልታንት ቬክተሮች የምንፈልግ ይሆናል። ሶሉሽን እንስራ። እዚህ ጋር ማስታወስ የሚጠበቅብን ከዚህ ቀደም ያስቀመጥነው ኮንሰፕት the resultant of two vectors acting on the same point is maximum when the vectors are acting in the same direction and minimum when they operate in opposite direction። ቀደም እንዳልነው ፓራለል ሆነው ኦፖዚት ዳይሬክሽን ከያዙ ስለሚቀናነሱ ሚኒመም ሪዘልታንት ቬክተር እናገኛለን። on the same direction ከሆኑ ደግሞ ስለሚደማመሩ ማክሲመም ሪዘልታንት ቬክተር የምናገኘው ይሆናል። ስለዚህ እዚህ ጋር የሚለን ላርጀስት ማለት ማክሲመም መች ነው የምናገኘው፣ ስሞለስት ደግሞ ሚኒመም ቫልዩ መች ነው የምናገኘው ነው የሚለን። ሶ እንስራ። ሶሉሽን የሰጠን ተርም ምንድነው? the magnitude of a 13 ዩኒት የቢ ደግሞ 9 ዩኒት so the largest possible value ሊሆን የሚችለው 13 ሲደመር 9 22 ዩኒት on the same direction ስናደርጋቸው እንደመራቸውና 22 ዩኒት ይመጣል። the smallest possible value ደግሞ ሊሆን የሚችለው ደግሞ 13 ሲቀነስ 9 ያ ማለት ቢን ኦፖዚት ብናደርገው ስናቀናንሰው 4 ዩኒት ይመጣል ማለት ነው። ይሄ ደግሞ the smallest possible value ይሆናል ማለት ነው። ስለዚህ የሁለቱን ዳይሬክሽኖች በመቀየር ብቻ የምናገኘው የሪዘልታንት ቬክተራችንን አፌክት ማድረግ እንችላለን። በጣም አሪፍ። ቀጣዩ ደግሞ ኤግዛምፕል 2.2 መጽሐፋችን ላይ ገጽ 27 ላይ አሁንም ምንድነው የሚለን a man rows his boat along the direction of flow of a river downstream ወደ ዳውንስትሪም እየሄደ ያለ ይህንን ቦት ሮ እያደረገ ነው እየቀዘፈ ነው እየሄደ ያለው so if the boat can sail in still water at 0.5 meter per second still ማለት የረጋ ወይም ደግሞ ጸጥ ያለ ውሃ ላይ 0.5 meter per second ቢቀዝፍ ወይ ደግሞ ሴል ቢያደርግ and the river flows at 0.3 meter per second at this time ደግሞ river flow የሚያደርገው በ0.3 meter per second ነው። what is the resultant velocity of the boat ቦቱ ላይ የምናገኘው resultant velocity ምን ያህል ይሆናል? so let the magnitude of velocity of the river be a and that of the boat be b የውሃውን ወይ ደግሞ የሪቨሩን ቬሎሲቲ
ኤ ብንለው ያ ማለት 0.3 ሜትር ፐር ሰከንድ ፍሎ እያደረገን ያለው የቦቱን ደግሞ ቬሎሲቲ ደግሞ በቢ ብንወክለው ቢ 0.5 ሜትር ፐር ሰከንድ እየቀዘፈን ያለው the resultant velocity is r እኩል ይሆናል a plus b would be our resultant vector so ከዚህ ላይ ፒክ ብናደርገው value a 0.3 ሜትር ፐር ሰከንድ which is the river flowing velocity እንዲሁም ደግሞ b 0.5 ሜትር ፐር ሰከንድ the boat velocity ስለዚህ እነዚህ ሁለቱን ይዘን እንስራ ስለዚህ ሰውየው ይሄ ነው ዳውንስትሪም እየቀዘፈን ያለው ስለዚህ ኤ ላይ 0.3 ሜትር ፐር ሰከንድ አለን ቢ ላይ ደግሞ እንደገና 0.5 ሜትር ፐር ሰከንድ አለን የዚህ የቦቷ ቬሎሲቲ 0.5 ሜትር ፐር ሰከንድ እየቀዘፈ ነው የሪቨራችን ደግሞ 0.3 ሜትር ፐር ሰከንድ ስለዚህ አሁን ዳውንስትሪም ማለት ወደዚህ ነው ወደኛ እየመጣ ነው ስለዚህ የሪቨሩ ዳይሬክሽን የሚሆነው ወደዚህ ነው at 0.3 ሜትር ፐር ሰከንድ ማለት ነው አሁንም ደግሞ ሰውየው in the same direction ያለው ያ ማለት ወደዚህ ማለት ነው which is 0.5 ሜትር ፐር ሰከንድ so አሁን ይሄንን መስራት በጣም ሲምፕል ነው የሚሆነው since both vectors are along the same direction the magnitude of the resultant velocity is given by r a plus b ይሄም the same ነው ይሄም the same ነው the same ከሆነ ምንድነው የምናደርገው መደመር ነው so 0.3 ሲደመር 0.3 ሲደመር 0.5 that would give us 0.8 meter per second so the direction of the resultant is along the direction of the river flowing therefore the resultant velocity is 0.8 meter per second downstream so የሚኖረን resultant velocity ወደዚህ ወደ downstream ይሆናል ማለት ነው at 0.8 meter per second ስለዚህ እንዲህ አድርገን መመለስ የምንችል ይሆናል በጣም አሪፍ ሌላው ደግሞ መጽሐፋችን ላይ ገጽ 28 ላይ exercise 2.3 ምንድነው የሚለን if the man in example 2.2 rows his boat upstream አሁን ደግሞ ቅድም downstream ነበር እዛ ጋር የነበረው አሁን ደግሞ upstream ደግሞ ቢነዳ in opposite direction to the river flowing what would his resultant velocity be so ከሪቨሩ ጋር against ነው ወይም ደግሞ ከሪቨሩ ዳይሬክሽን ጋር ተቃራኒ ቢቀዝፍ ምን ያህል resultant velocity የምናገኝ ይሆናል ስለዚህ እዚህ ጋር የቀየረው ማን ነው የሰውየው ዳይሬክሽን የምንቀይረው ስለዚህ እንስራ እዚህ ጋር እንደምትመለከቱት ሰውየው ቅድም ወደዚህ ነበር እየመጣ የነበረው አሁን ደግሞ ወደዛ ነው እየሄደ ያለው ኦኬ ሶ ኤ ወይም ደግሞ የሪቨሩ ዳይሬክሽን ቬሎሲቲያችን 0.3 ሜትር ፐር ሰከንድ አለን ቢ ደግሞ አጌንስት ስለሆነ ማይነስ 0.5 ሜትር ፐር ሰከንድ የቦቱ ቬሎሲቲ እዚህ ጋር እንደምንመለከተው ውሃ ወደዚህ ነው ያለው አሁንም 0.3 ሜትር ፐር ሰከንድ ነገር ግን የሰውየው እንቅስቃሴ ማይነስ 0.5 ሜትር ፐር ሰከንድ ወይም ደግሞ በዳይሬክሽን ስናሳየው ወደ ላይ 0.5 ሜትር ፐር ሰከንድ ሶ ይሄ ኔጌቲቭ የሚያሳየው ምንድነው ሰውየው እየቀዘፈ ያለው against the river ወይም ደግሞ to the opposite direction of the river ነው የሚሄደው ማለት ነው ስለዚህ ይሄን ለመስራት a ይሄ ያለን b ደግሞ ማይነስ 0.5 ስለዚህ r ማለት a plus minus b ለምንድነው ማይነስ b የምናደርገው ዳይሬክሽናችን ኦፖዚት ስለሆነ ዘን 0.3 ሜትር ፐር ሰከንድ ሲቀነስ b 0.5 ሜትር ፐር ሰከንድ 0.3 ሲቀነስ 0.5 ማይነስ 0.2 ሜትር ፐር ሰከንድ የምናገኝ ይሆናል ይሄ ማለት ምን ማለት ነው the magnitude of the resultant vector is against the river ወይም ደግሞ towards the boat ወደ ቦቱ ነው እየሄደ ያለው ማለት ነው ምክንያቱም የቦቱን ስፒድ የሚከተለው ትልቁ ቁጥር ስላለው 0.5 ሜትር ፐር ሰከንድ ወደ ትልቁ ወይ ደግሞ ወደ ላርጀሩ ቁጥር ነው የሚሄደው ብለናል ቀደም ስለዚህ ያንን የሚከተል ይሆናል እዚህ ጋር በጣም አሪፍ እንቀጥል ኦኬ ኤግዛምፕል 2.3 መጽሐፋችን ላይ ገጽ 28 ላይ ያለው ኤግዛምፕል ስንመለከት ምንድነው የሚለን two men are pushing a block along a horizontal surface by exerting oppositely directed forces ኦኬ ከተለያየ አቅጣጫ የተለያየ አይነት ፎርስ ሆሪዞንታል ሰርፌስ ላይ ኤግዘርት እያደረጉ ነው እያሳረፉ ነው ፑሽ እያደረጉ ነው ማለት ነው with a magnitude of 200 ኒውተን እሺ and 100 ኒውተን respectively አንደኛው 200 ኒውተን አንዱ ደግሞ 100 ኒውተን as shown in figure 2.13 እዚህ ጋር እንዳለው ፊገር ማለት ነው what is the resultant force applied on the block by the two men በሁለቱ ሰዎች እዚህ ቦክስ ላይ ወይ ደግሞ እዚህ ብሎክ ላይ ያረፈው ቶታል ሪዘልታንት ፎርስ ምን ያህል ነው የሚለን
እሱን ነው እንፈልግ የተፈለገው። በጣም አሪፍ። ስለዚህ እንስራ። እነዚህ ሁለት ሰዎች አሉን። ከዌስት ዳይሬክሽን ይሄ ሰው ያለ፣ ከኢስት ዳይሬክሽን ደግሞ ይሄ ግለሰብ አለ። ስለዚህ ቦክሱ ላይ የሚያሳርፉት ፎርስ አይታወቅም። እሱንም እንፈልገው። ሌትስ ሴይ ይሄኛው ሰውዬ is pushing this force at a force of 200 ኒውተን በ200 ኒውተን ነው እየገፋ ያለው ብንል፣ ይሄኛው ሰውዬ ደግሞ ፎርስ 2 በ100 ኒውተን ነው እየገፋ ያለው እንበል። ምክንያቱም ቅድም በ200 ኒውተን እና 100 ኒውተን ሪስፔክቲቭሊ ስለተባለ። በመቀጠል አሁን እዚህ ጋር የምንፈልገው እዚህ ቦክስ ላይ የሚያርፈውን ቶታል ሪዘልታንት ፎርስ ይሆናል። እሱን እንስራ። ስለዚህ እዚህ ጋር እንደምንመለከተው r ማለት f1 plus f2 ነው። ደን እዚህ ጋር f1 ማለት ወደዚህ ነው 200 ኒውተን፣ f2 ማለት ግን ወደዚህ ነው ኦፖዚት። ስለዚህ 200 ኒውተን ሲቀነስ 100 ኒውተን፣ ይህንን በመቀነስ የምንወክል ይሆናል። ደን 200 ሲቀነስ 100 ኒውተን። ስለዚህ የትልቁን ዳይሬክሽን ይከተላል towards the right ወደ ቀኝ ማለት ነው፣ ወይ ደግሞ ወደ ኢስት እየገፋ ነው ያለው ከዌስት በኩል በ100 ኒውተን ሪዘልታንት ፎርስ። ስለዚህ እንዲያርገን በቀላሉ ሶልቭ ማድረግ የምንችል ይሆናል ማለት ነው። በጣም አሪፍ። በቀጣይ ደግሞ የምንመለከተው ቶፒክ adding two perpendicular vectors፣ ሁለት ፐርፔንዲኩላር የሆኑ ቬክተሮችን መደመር። የዚህን ቻፕተር ሙሉ ቪዲዮ ለማግኘት በአልፋ ሜንተር ማይንድ የቴሌግራም ዩዘር ኔም ማግኘት የሚችል ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም